ሰላም ጠና አስጥልን የተከበራችሁ ተመልካቾቻችን ከደቡብ ሬዲዮና ቴሌቪዥን ድርጅት በደቡብ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ዋናው ጤና መሰናዶችን ፕሮግራማችን ላይ ነው የምንገኘው ተመልካቾቻችን በዚህ ፕሮግራማችን በቀጥታ ውይይት ለአንድ ሰዓት ያህል ቆይታ የምናደርግ ነው የሚሆነው አብራችሁ እንድትቆዩ በአክብሮት እንጋብዛለን ለዛሬም የመወያያ ርዕስ እንዲሆነን የመረጥ ነው ከአደጋዎች ጋር ተያይዞ የሚደርሱ አጠቃላይ ጉዳቶችን እያነሳን በተጨማሪም ደግሞ በአደጋ ምክንያት የሚደርስ የአጥንት ስብራት ወይንም የክፍት ያጥንት ስብራት ላይ ውይይት የምናደርግ ነው የሚሆነው ተመልካቾቻችን ውይይቱን የመመራው ነው ይነበብ ተረፈ ዳይሬክተራችን ኤርሚያስ ቶማስ በአጠቃላይ ከስቱዲዮ ባለሙያዎች ጋር ቆይታ የምናደርግ ነው የሚሆነው በ046212551 እና 2559 መጨረሻውን በማድረግ በስልክ መስመሮቻችን እየደወላችሁ እናንተም ከተመልካችነት ወደ ተሳታፊነት እንድትሸጋገሩ በአክብሮት እንጠይቃለን እዚህ ስቱዲዮ እንግዳ አለን የባኮትን እንግዳ የራስዎትን ለተመልካች ያስተዋውቁና ወደ ዛሬው ውይይታችን እንለፍ እሺ በጣም አመሰግናለሁ ዶክተር መንግስቱ ገብረ ዮሐንስ እባላለሁ በሐዋሳ ዩኒቨርሲቲ ያጥንትና መገጣጠሚያ ስፔሻሊስት ሐኪም ነኝ አመሰግናለሁ ዶክተር እንግዳ የሆነው እዚህ ስቱዲዮ ስለተገኙ ጥሩ ቆይታ እንደሚኖረንም እመኛለሁ ተስፋ አድርጋለሁ እንግዲህ መግቢያ ላይ ለመግለጽ እንደሞከርኩት በአጠቃላይ ከአደጋዎች ጋር ተያይዞ የሚከሰቱ ጉዳቶች ምን ምን እንደናቸው የሚሉትን በዝርዝር ካየም በኋላ ደግሞ በግል ደረጃ ወይንም ስፔሲፊክ አድርገን ምናነሳው ከአጥንት ስብራት ጋር ተያይዞ ሌላ ርዕስ ይኖረናል ማለት ነው እንግዲህ በተቻለ መጠን ሁሉንም ለመንካት እንሞክራለን በመጀመሪያ ግን ዶክተር ቀጥታ ወደ ውይይታችን ከመግባታችን በፊት ግን ከአደጋ ጋር ተያይዞ የሚደርሱ ጉዳቶች ምንድናቸው ብለን ከማንሳታችን በፊት አደጋ በራሱ ምንድነው የሚለውን እናንሳ ምናልባት አደጋ በራሱ ምንድነው ሲባል አደጋ ሊታወቅ ይችላል የሆነ አደጋ ሊሆን ይችላል ግን ደግሞ አደጋዎች ተከፋፍለው በሳይንሳዊ መንገድ ከመያመጡት ጉዳቶች ጋር ተያይዞ ሲገለጽ ለየት ይላል እና ከዚህን ጀምር በጣም ቆንጆ አሪፍ ጥሩ ነው ቴንክ ዩ በጣም ስለጋበዛችሁኝ አመሰግናለሁ በድጋሚ ያው አደጋ እንግዲህ ሁላችንም ሊደርስብን የሚችል በማንኛውም ሰዓት ሊደርስ የሚችል ነገር ነው እሱም ወደ ማህበረሰቡ ደርሶ ማህበረሰቡ ምን ጥንቃቄ ማድረግ አለበት የሚለውን እንድንወያይ ስለፈቀዳችሁ እጅግ በጣም አመሰግናለሁ ሶ ከመጀመራችን በፊት አደጋ ማለት ምንድነው ብለህ ላነሳልኝ ጥያቄ እንግዲህ አደጋ በተለያየ መልኩ በተለያየ ሰዎች በተለያየ መልኩ ሊገለጽ ይችላል ግን አደጋ ማለት አንድ ሰው ሳያቀደውና ሳያስበው ስራውን የዕለት ተዕለት ስራውን ለመከወን በወጣበት ውጫዊ በሆነ ኢነርጂ ይሏል ወይም ደግሞ ኃይል በሰውነቱ ላይ የሚደርስ ክስተት አደጋ ይባላል እንግዲህ አደጋ ውስጥ ምን ማለት ነው አንድ ሰው ሳያቀደው ሳያስበው የሚደርስበት መሆኑ አንድ ነገር ነው ሁለተኛው ደግሞ ሰውነቱ ላይ የሚደርስ ውጫዊ ኃይል መኖሩ ሌላ ነገር ነው ማለት ነው ስለዚህ ተክለል ስናረጋው አደጋ ክስተት ነው ማለት እንችላለን መልካም ምናልባት አይነቶችን እንይ ዶክተር ጥሩ ተክለል እንግዲህ የአደጋ አይነቶችን የተለያየ ፓራሜትር ወይም ደግሞ መስፈርት አስቀምጠን መክፈል እንችላለን ለምሳሌ መጀመሪያው የአደጋ አይነቶችን ስናይ አካላዊ አደጋ ነው ወይስ ደግሞ ሳይኮሎጂካል ወይ ደግሞ የስነ ልቦና አደጋ ነው የሚለው ማየት አስፈልጊ ነው የሚሆነው እንግዲህ የዛሬ የውይይታችን ዋና አላማ የአካላዊ ጉዳት እንደሆነ ግልጽ ነው ከሱ ጎን ለጎን ግን ካደጋው ጋር ተገናኝቶ ወይ ደግሞ ራሱን ችሎ የስነ ልቦና ጉዳት እንዳለ ማስተዋወስ ያስፈልጋል የሚል ሳቢ ነው ለምሳሌ አንድ ተማሪ ከትምርቱ እንደፈለገው ጥሩ ውጤት ባይሰራ ወይ ደግሞ ቢወድቅ ይሄ የስነ ልቦና ጉዳት ያመጣበታል አካሉ ላይ የሚመጣ ጣባሳ ወይ ሌላ ነገር ላይኖር ይችላል ይሄ ራሱን ችሎ የስነ ልቦና ጉዳት ሲሆን ብዙ ጊዜ ግን ከአደጋ ጋር ተገናኝቶ ያለው የአካል ጉዳት ሲደመር የስነ ልቦና ጉዳት ይሆናል ማለት ይሄ አንዱ አከፋፈል ነው ስነ ልቦናዊ ጉዳት አካላዊ ጉዳት ሌላው አላማው ምንድነው ነው አንድ ጉዳት ሲከሰት አላማው ምንድነው የሚለው ማየት ነው ለምሳሌ ሰዎች መንገድ ላይ ለምሳሌ አንድ አሽከርካሪ ይሄደ ቢጋጭና ጉዳት ቢደርስበት ይሄ አንኢንቴንሽናል ይባላል ወይ ደግሞ ሳይታቀድ የደረሰ አክሲደንታል ነው በአጋጣሚ የተከሰተ ነው የመኪና ላይ ጉዳቶች ሊሆኑ ይችላሉ ለመዝናናት ሰዎች ሄደው ጉዳት ሊደርስባቸው ይችላል ይሄ አሁን አንኢንቴንሽናል ወይ ደግሞ ያልታቀደ ያለቀቅድ ያጋጠመ ጉዳት ይባላል አንዳንድ ጊዜ ኢንቴንሽናሎች አሉ ኢንቴንሽናል ማለት ምንድነው በአላማ ታቅዶ ሰዎች ሰው ላይ የሚያደርሱት ጉዳት ለምሳሌ አንድ ሰው ራሱን ለማጥፋት ሙከራ ያደርግና ጉዳት ደርሶበት ይመጣ ይሄ ኢንቴንሽናል የሚባለው ውስጥ የሚገባ ይሆናል ማለት ነው ሌሎች ሰልፍ አልማ አለ አሁን በርግጥ አውርቻለሁኝ ራስን መጉዳት የሚለው ውስጥ ነው ሌላው መዘንጋት የሌለበት እኛም ሀገር ወጣ ገባ ብሎም ቢሆን የምናየው በርግጥ ብዙ መረጃዎች ማሳባሰብ ያስፈልግም አሶልት ወይ ደግሞ ጥቃት ነው ጥቃት እንግዲህ በተለያየ አካላት የተለያየ ሰዎች ላይ ይከሰታል ቤት ውስጥ ሊሆን ይችላል ባልሚስትን ልጅ አባትን አባት ልጅን ያው እኛ ስለምናይ ስለምናቀው ነው ይሄንን የምናገረው እንግዲህ አሶልት ወይ ደግሞ ጥቃት ስንል አንድ አቅም አለኝ ያለ ሰው በሱ ውይታ ከሱ አቅም አንፃር አቅም የለውም ብሎ ያሰበውን ሰው እሱ ላይ
ጻና ሲያሳድር ጉዳ ሲያደርስበት ይሄ አሶልት ኦር ጥቃት እንለዋለን ማለት ነው። ሌላው ሌጋል ፕሮሰሶች አሉ ወይ ደግሞ ከጦርነት ጋር ተገናኝቶ የሚመጡ ለምሳሌ የህግ አስከባሪዎች ህግ ሲያስከብሩ በመካከል ጉዳት ሊያደርሱ ይችላሉ። ጦርነት ላይ አሁን ያው በሰሜኑ የኢትዮጵያ ክፍል እንዳለው አይነት በጦርነት ምክንያት የሚመጡ አደጋዎች ይኖራሉ። እነሱ ሁሉ እዚህ ውስጥ የሚገቡ ይሆናሉ ማለት ነው። ስለዚህ ጠቅላላ ሳረገው ይሄን ይመስላል። አካላዊ ወይም ደግሞ ሳይኮሎጂካል የስነ ልቦና ጉዳት ሊሆን ይችላል ወይ ደግሞ ኢንቴንሽናቸው ምንድነው በሚል ደግሞ በዚህ መልኩ ይከፋፈላሉ ማለት ነው። መልካም እንግዲህ አካላዊ ላይ የሚደርሱ ጉዳቶች በተለይም ደግሞ ይሄ መንገድ ላይ ጉዳት ብለው እርስዎ እንዳነሱልን በመኪና አደጋ ሊሆን ይችላል፣ በሞተር ሊሆን ይችላል፣ ምናልባት ደግሞ ኮንስትራክሽን አካባቢ ህንጻዎች አካባቢ የሚደርሱ አደጋዎች አሉ፣ መውደቅ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። የሚደርሱ ጉዳቶችን እኒና መንስኤዎቹን እኒ ዶክተር ጥሩ። ስለዚህ የሚደርሱ የጉዳት አይነቶችን ስናያቸው ለምሳሌ የመንገድ ላይ ጉዳት አንስተዋል፣ ትክክል ነው። መንገድ ላይ ሰዎች እየሄዱ የመኪና ግጭት ሊሆን ይችላል፣ የሞተር አደጋ ሊደርስባቸው ይችላሉ። እግረኛ ሆነው ሞተር የሚገጫቸው ሰዎች አሉ፣ መኪና የሚገጫቸው ሰዎች አሉ፣ መኪና ከመኪና ጋር ተጋጭቶ መኪና ውስጥ ያሉ ሰዎች ተጎድተው የሚመጡ አሉ፣ የቤት ውስጥ የሚያጋጥሙ አደጋዎች አሉ። ስራ ቦታ ላይ እንዳልከው ኮንስትራክሽን ሳይት ሊሆን ይችላል፣ ወይ ደግሞ ማሽነሪ ቦታ የሚሰሩ ሰዎች ጉዳት ይደርስባቸዋል እጃቸው ላይ፣ በተለይ ጋራዥ አካባቢ የሚሰሩ ሰዎች። እነዚህ ሁሉ በተለያየ መልኩ ልናያቸው የምንችሉ ነገሮች ናቸው። ዋናው ነገር መንስኤያቸው ምንድን ነው የሚለው ማየት አስፈላጊ ይመስለኛል። የመጀመሪያው አንተም ጠቅሰዋል የመንገድ ላይ አደጋዎች ወይ ደግሞ በሕክምና አጠራሩ ሮድ ትራፊክ አክሲደንት የምንላቸው ናቸው። እነዚህ መንገድ ላይ የሚያጋጥሙ አደጋዎች የተለያዩ አካላትን ይጎዳል። ሶስት አካላት በትልቁ ይጎዳሉ። አንደኛው መኪና ውስጥ የተሳፈሩ ሰዎች ናቸው፣ ኦኩፓንት የሚባሉት። ሁለተኛው የመኪናው አሽከርካሪና ረዳት አሽከርካሪ ሲሆኑ፣ ሶስተኛው ደግሞ መንገድ ላይ የሚሄዱ ሰዎች ሊጎዱ ይችላሉ ማለት ነው። ስለዚህ ይሄኛው አንዱ እንትን ነው። ምናልባት ወደ ቀጥለን ዲቴሉን ምናየው ይመስለኛል ጠለቅ ብለን። ሌላው መንስኤ መውደቅ ነው። መውደቅ እንግዲህ አንድ ሰው በየሄደ እየተራመደ ከቆመቱ ሊወድቅ ይችላል። እንደዚህ አይነት አደጋዎች ብዙ ጊዜ የሚታዩት እድሜያቸው ትንሽ ገፋ ያለ የአጥንት መሳሳት ያጋጠማቸው ሰዎች ላይ የሚታይ ይሆናል። ይሄኛው ግን ከከፍታ ላይ መውደቅ ለምሳሌ አንድ ሰው ህንጻ ግንባታ ላይ እየሰራ ከሁለተኛ ፎቅ ወደ ከደረጃ ላይ ሊወድቅ ይችላል። ደረጃ እየወረዱ ወድቀው የሚመጡ ሰዎችም አሉ። እሱኛው ሌላው ክፍል ይሆናል ማለት ነው። ሌላው አንዳንድ ጊዜ በስለታም ነገሮች ተወግተው የሚመጡ ሰዎች አሉ። ጩቤ ሊሆን ይችላል ወይ ደግሞ በሜንጫ ይመታሉ ተቆርጠው የሚመጡ ሰዎችም አሉ። ይሄ ሌላው መንስኤ ነው። ብለንት ፎርስ የምንላቸው ወይ ደግሞ በዱላ በብረት በፌሮ እንደዚህም ተመተው የሚመጡ ሰዎች እንዳሉ ማሰብ ወይ ደግሞ ማስታወስ አስፈላጊ ይሆናል። ከዚህ ጋር ብዙም አካላዊ ጉዳቱ በግልጽ ባይታይም ሌሎች ጉዳቶችም አሉ። ለምሳሌ አሁን መታፈን ወይ ደግሞ መታነቅ፣ ሰዎች ራሳቸውን ለማጥፋት ብለው ታንቀው ሊመጡ ይችላሉ ተርፈው። ይሄ ጉዳት ነው። መታፈን አለ፣ ቃጠሎ አለ። ቃጠሎ እንግዲህ የሞቀ ውሃ የሚያቃጥለው ህፃን ወይ ደግሞ ሌላም ትልቅ ሰው ሊሆን ይችላል። የሚቀጣጠል እሳት የሚያቃጥላቸው አሉ። ሌላ መርሳት የሌለብን ኤሌክትሪካል በርን ነው። ኤሌክትሪክ ቦታ የሚሰሩ ሰዎች እንደዚህ አይነት የመቃጠል እንትኖች ያጋጥሟቸዋል። እኛ ሀገር ብዙ ባይታይም ውሃ ውስጥ ሰምጠው የሚመጡ አንዳንድ ሰዎችም አሉ። እኛ ሀገር ሌላ ሀገር ብዙ የሚታይ አንዱ ችግር ሆኗል ማለት ነው። ሌላውና የመጨረሻው አኒማል ባይት ወይ ደግሞ ከእንስሶች ጋር ተገናኝቶ የሚመጣ ነው። ለምሳሌ ሰዎችን ውሻ በልቷቸው ይመጣሉ። ግመል፣ አህያ፣ ጅብን በልቷቸው ይመጡ አሉ እኛ ጋር። ስለዚህ እነዚህ ጠቅለል ሳረጋቸው ጉዳት የሚያመጡ አካላዊ ጉዳት ሊያመጡ የሚችሉ መንስኤዎች ናቸው ማለት እንችላለን ማለት ነው። መልካም። ምክንያቱን ለማወቅ ዶክተር ስርጭቱን እኔ ምናልባት ብዙን ጊዜ በሀገራችን በመኪና አደጋም በሌላም ነገር የሚደርሱ እንትኖች ዶክሜንት የማድረግ እንትኑ ብዙ አይደለም እና ከሌሎች ጋር ሲነጻጸን ግን ደግሞ ምናልባት በየትኛውም የአደጋ ምክንያት ከመቶ ሰው ስንት ሰው ይደርስበታል የሚለውን ለማወቅ እንደው ስርጭቱ ምን ያህል ነው? ቆንጆ። በጣም ይህን ስለ ስርጭት በደንብ ከማውራቴ በፊት እንዳልከው ትክክል ነው። የተለመደ ነገር አይደለም። ዳታ ብዙን ዝም ወይ ደግሞ የታማሚዎቻችን መረጃ ይዘን የእኛኑ መረጃዎች ተጠቅመን ለእኛው መተዳደሪያ ደንቦችን ማውጣት የስትራቴጂክ ፕላን ወይ ደግሞ ሆስፒታል ውስጥ ስፔሻላይዝ የሚያደርጉ ሐኪሞች ወይ ደግሞ ሕክምና የሚማሩ ተማሪዎቻችን እኛ ራሳችን ራሱ ያለውን ነገር ዳታችን የራሳችን መረጃ ተጠቅመን በራሳችን የምናዘጋጀው እንደዚህ አይነት ዶክመንት የተለመደ አይደለም። ግን ጅማሬዎች አሉ። በሀገር አቀፍም በእኛ በሆስፒታል ደረጃም የተጀመሩ ነገሮች አሉ። እንደው ምናልባት የእኛን የሀዋሳ ዩኒቨርሲቲን አንድ ዳታ ላቅርብና ከዛ ቀጥታ እንዳልከኝ ወደ ስርጭቱ እመጣለሁ። የመኪና አደጋ እንትኖችን ወይ ደግሞ የአደጋዎችን አጠቃላይ ሰብሰብ አድርጌ የሚያመጡት ነገሮች ስናያቸው እኛ ጋር የመንገድ ላይ ጉዳት ሮድ ትራፊክ አክሲደንት ያልኩት ማለት ነው 64%ቱን ይዛል። ከመቶ ሰዎች 64ቱ የመኪና አደጋ ጉዳት ደርሶባቸው ነው ማለት ነው። እዚህ ውስጥ እንግዲህ ቅድም ያልኳቸው አካላት አሉ። 28%ቱ በሞተር አደጋ የተጎዱ ናቸው።
28% ብዙ ነው እንግዲህ 24% እግረኛ ናቸው ሞተር ሊሆን ይችላል የገጫቸው እነዛ ሞተር የነዱ ወይ ተገጭተው ተገልብጠው ወይ ተጋጭተው የመጡ ናቸው 24% በእግራቸው ሲሄዱ መኪናም ወይ ደግሞ ሞተር የገጫቸው ናቸው ይሄ የሐዋሳ ዩኒቨርሲቲ ዳታ ነው ያወራለሁት 12% ደግሞ ተሳፋሪዎች ናቸው ማለት ነው ከከፍታ ላይ የሚወርቁ 16% አካባቢ አሉ። ይሄ በተጣልተው በዱላ በፌሮ ነገር ተመተው ይመጡ 10% አካባቢና ሌሎች ደግሞ ቅድም ያልኳቸው የበእንስሳት ተነክሶ ይመጡ ሌሎችም 10% አካባቢ እንትን ይላሉ ማለት ነው። ስርጭቱን በተመለከተ አንድ ኢንተርናሽናል ዳታ መግለጽ ወይ ደግሞ አንድ ዓለም አቀፍ ዳታ መናገር አስፈልጊ ነው የሚሆነው። እንደሚታወቀው ትልልቅ ዳታዎች የሚወጡት የዓለም ጤና ድርጅት ነው የሚያወጣቸው። በዓለም ጤና ድርጅት መረጃ መሰረት ይሄ ዝቅተኛና መካከለኛ ገቢ ያላቸው ሀገሮች low and middle income country የሚባሉት ኢትዮጵያን ጨምሮ ማለት ነው የሶስት ትሪፕል በርደን ናቸው ይላቸዋል የሶስት ተደራራቢ ጫና ኢንፍሉዌንስ አለባቸው ወይ ደግሞ ጫና አለባቸው እነዚህ አንደኛው ከሰውሰው የማይተላለፉ ተላላፊ ያልሆኑ በሽታዎች ናቸው እነዚህ ማለት የስኳር ህመም የደም ግፊት የኩላሊት የልብ እነዚህን ይዛል ሁለተኛው ክፍል ተላላፊ በሽታዎች ናቸው እነዚህ ደግሞ እነ ቲቪ HIV ሌሎችም ከሰው ወደ ሰው በቀላሉ ይተላለፉ የሚችሉ በሽታዎችን ሲይዝ ሶስተኛውና ምናልባትም በዚህ ባለፉት 5 አመታት በጣም ትኩረት የተሰጠው አደጋ ነው ማለት ነው ስለዚህ ይሄ ምን ያክል አደጋ ከጊዜ ወደ ጊዜ እየጨመረ የሰዎችን ህይወት እየቀጠፈ ወይም ደግሞ ሰዎችን እንዳይሰሩ ያረጋቸው እንደመጣ የሚያሳይ ነገር ነው ይሄ መንስኤዎቹንና ስርጭቱን ከመግለጽ በፊት አንድን ሰው ስም ሳይጠቅሱ ወይ ደግሞ ሳይመሰግኑ ማለፍ ከባድ ይመስለኛል ለፍግነት መስሎ ስለታየኝ ይሄን ሰው ጠቅሰዋለሁ በሙያው የአጥንትና መገጣጠሚያ ስፔሻሊስት ሐኪም ነው የከባድ አደጋዎችና የመገጣጠሚያ ቀየራ ሰብ ስፔሻሊስት ሐኪም ነው ለ36 አመት አካባቢ አገልግሏል በተለያዩ ሀገሮች የመማር እድል አጋጥሞታል አሜሪካ እንግሊዝ ዩሮፕ ማለት ነው እንዲሁም ደግሞ እስራኤል ሀገር ብዙ ሐኪሞችን አስተምሯል ከ200 በላይ ስፔሻሊስት ሐኪሞችን አስተምሮ የትምህርት አባታቸው ሆኗል ማለት ነው ተመራማሪ ነው ሐኪም ነው አስተማሪ ነው ይህ ሰው ኒገል ይባላል ይህን ሰውዬ ያለ ምክንያት አላነሳሁትም አደጋ በዋናነት 90% አደጋ የሚከሰተው ገቢያቸው ዝቅተኛና መካከለኛ ገቢ ያላቸው ሀገሮች ናቸው ያደጉ ሀገሮች ተቀምጦ የነሱን ችግር ማየት መቻል ንጹህ ህሊና ይጠይቃል ብዬ አምናለሁ በእኔ በኩል አደጋ እንደሌሎች በሽታዎች የነሱ ትልቅ እንትናቸው አይደለም ኮንሰርናቸው ወይ ደግሞ የትኩረት አቅጣጫቸው አይደለም ምክንያቱም እኛ ጋር የሚከሰተው አደጋና እነሱ ጋር የሚከሰተው ስለሚለያይ በብዙ መንገዶች ስለዚህ ይሄ ሰውዬ እዚህ ሀገሮች ኢትዮጵያን ጨምሮ የሚከሰቱን አደጋዎች ምን ይመስላሉ የሚለውን አንድ ወር ውስጥ ባልሞላው ጊዜ ውስጥ በኢንተርናሽናል ደረጃ ባለም አቀፍ ደረጃ ታዋቂ በሆኑ ጆርናሎች ላይ አውጥቶ ዳታዎችን ሜንሽን አድርጓቸዋልና እነሱን ዳታዎች ያነሳው ትንሽ ማብራሪያ እየሰጠው ከኛ ጋር ደግሞ ያሰናስልኳቸውን ቀጥላለን ማለት ነው እንግዲህ ምናልባት አድማጭ ተመልካቾቻችንም ሊያነቡት ይችላሉ ትራማ ዘ ፎርጌትን ፓንዴሚክ ነው የሚለው ያማርኛ ቀጥታ ትርጉሙ እንግዲህ ቀጥታ ከተረጎመልኝ አላቅም አደጋ የተረሳ ወረርሽኝ ነው የሚል ነው በጣም ትልቅ ኮንሰፕት አለው ትልቅ ይዘት ያለው ነገር ነው በመጀመሪያ ያነሳው ባለም ደረጃ ባለም አቀፍ ደረጃ ሁሉ ባለም አቀፍ ደረጃ በሽታዎችን ስናያቸው አደጋ የሚገለውን ያክል የሚገል አንድም በሽታ የለም ይላል የመጀመሪያው ሐሳብ እንግዲህ ማሰብ ነው ከዛ ደግሞ ያመጣዋል እንዴት እንደሆነ እንዴ ለምሳሌ ባለም አቀፍ ደረጃ ትኩረት የተሰጣቸው ተላላፊ በሽታዎች አሉ እነሱም የሚታወቁ ናቸው አንደኛው ቲቪ ነው ሁለተኛው የወባ በሽታ ነው ሶስተኛው ኤችአይቪ ኤድስ ነው አራተኛውና አሁን ዓለምን እያስረብሻት ያለው እኛም ሀገር መጥቶ በጣም የትኩረት አቅጣጫችን የሳበው ኮቪድ-19 ነው ደግሞ የኮሮና ቫይረስ ነው እነዚህ አራቱ ተደምረው አደጋ ከሚገላቸው ሰዎች ጋር ሲወዳደር አሁንም አደጋ የሚገላቸው ሰዎች ይበልጣል አደጋ በአመት በአለም ደረጃ 6 ሚሊዮን ሰዎችን ይገላል በአንድ አመት 6 ሚሊዮን ሰዎችን ይገድላል ይሄ እንግዲህ ይሄ ሰውዬ ቅድም ያልገለጽኩት አንዱ ኳሊቲው ምንድነው አሁን የዓለም ጤና ድርጅት አድቫይዘር ነው የዩኤን አድቫይዘር ነው እጅግ በጣም ለ36 አመታት እንደዚህ አይነት ሪሰርቾችን በመስራት ዳታዎችንም አክሰስ የማግኘት እድሉ ስለነበረው እነዛን ዳታዎች አይቶ ይሄ ዝቅተኛና መካከለኛ ገቢ ያላቸው አገሮች ላይ ጫናውስ ምን ይመስላል የሚለው ነገር የጻፈ ሰው ነው ስለዚህ ወደ እንትኑ ልምጣና 6 ሚሊዮን በአመት 6 ሚሊዮን ሰዎች በአደጋዎች ይሞታሉ ይሄ ደግሞ እነዚህ አራቱ ሃይሊ ኮንታጂየስ ነው የሚባሉት በእንግሊዘኛ ወይ ደግሞ በጣም ተላላፊ ናቸው ኮሮና ያው እንደምን አይሆነው አይደል አገዳደሉንም ያያየኑ ነው ከነሱ አንጻር ሲታይ እነሱ ከሱ አንጻር ሲገመገሙ ኢሚንት ናቸው ይላቸዋል ለምን በአደጋ የሚሞተው ሰው 6 ሚሊዮን ስለሆነ ለምሳሌ እስኪ ያንዳንዳቸውን እኔ እንኳን ያለኝን ዳታ ከዛ በኋላ ዳታዎችን ለማየት ለማገላበጥ ሞክሬ ነበር ለምሳሌ ቲቪ የ2019 በአውሮፓና አቆጣጥር ማለት ነው የ2019 ዳታ ነው ያገኘሁት በአመት 1.4 ሚሊዮን ሰዎች ነው የሚገለው የ2019 ዳታ በአመት 1.4 ሚሊዮን ሰዎች ይገላል ቲቪ ወባ
ያለኝ ዳታ 2019 ነው። አሁንም ያው ከሁለት አመት በፊት የወጣ ማለት ነው የዓለም ጤና ድርጅት ያወጣው ዳታ ነው። 409,000 ሰዎችን ይገላል በአመት። እንግዲህ እንመጣበታለን። ኤች አይ ቪ ኤድስ አሁን የመጨረሻው ዳታ 680,000 ሰዎችን ይገላል። የ2020 ነው ይሄ ዳታ በፈረንጆች። አዎ በአለም ነው ይሄ። ኮቪድ እንግዲህ ኮቪድ 19 አሁን 2020 ላይ ሆነን ስናየው መጀመሪያ ሪፖርት የተደረገው ዲሴምበር 31 ነው ይላል እንግዲህ WHO ወይ ደግሞ የዓለም ጤና ድርጅት። ውሃን የምትባል የቻይና ከተማ ላይ መጀመሪያ ሪፖርት የተደረገው ኮሮና በዲሴምበር 31 2019 ምን ማለት ነው? አሁን አንድ አመት ከ9 ወር አካባቢ ሆኖታል ማለት ነው። ይሄኛው ወር ኦክቶበርን ሳልቆጥር ማለት ነው። በዚህ በአንድ አመት ከ9 ወር ውስጥ እስካሁን የገደላቸው ሰዎች አራት በአለም ነው ይሄ 4,798,860 ነው እስከ ዛሬው አስቅጽበት ማለት ነው። ወደዚህ እስክንገባ ድረስ ያለ ዳታ ነው ዳታ ይሄ። ስናየው እንግዲህ እነዚህ ሁሉ ተደምረው የኮሮናን የአንድ አመት ብናወርደው፣ ምክንያቱም ይሄ የሁለት አመት ዳታ የሆነ ነው። የሁለት አመት ዳታ የኮሮና የገደላቸው ሁለት አመት ውስጥ ምን ያክል ነው ማለት ነው? 200,000 ይገላል ብለን በማሰብ ከዚህ በኋላ ሁለት ወር ስለሆነ የቀረው ሁለት አመት ሊሞላው 5,000,000 ይገላል ማለት ነው። 5,000,000 ኮሮና በሁለት አመት የገደለውን አደጋ ግን በአንድ አመት ነው የሚገድለው፣ 6,000,000 ነው። እንግዲህ ምን ያክል የሰው ህይወት እኛ ትኩረት ሳንሰጠው ምን ያክል የሰው ህይወት እየቀጠፈ እንደሆነ በደንብ የሚያሳይ ነው ማለት ነው። የኢትዮጵያም ዳታ እንደዛው ነው። ኢትዮጵያ እስከ ዛሬዋ ቀን ድረስ እንግዲህ በኮሮና 5,675 ሰዎችን በኮሮና ህይወታቸውን አጣለች። በአደጋ የምታጣው ግን ይሄ ምናልባት የስድስት ወር ዳታ ሊሆን ሁላ ይችላል። ዳታውን ኦርጋናይዝ አድርጎ ከመያዝ አንጻር ነው። የመጀመሪያው ነገር እጅግ በጣም ገዳይ ነው። 6,000,000 የሰዎችን ህይወት አምራች የሆነውን የሰው ህይወት እናጣለን ይላል። እንግዲህ ይህ የሚሞተውን ቁጥር ከሌሎች አገሮች ጋር ማስተያየት እንችላለን። ለምሳሌ 6,000,000 ህዝብ ማለት ምን ማለት ነው? እስኪ እኛ ሀገር እንኳን እስኪ የአዲስ አበባን ህዝብ እናየው። የአዲስ አበባ ህዝብ ካልተሳሳትኩ 4,792,000 አካባቢ ነው ያለው። እንግዲህ እሱን ነው ያገኘሁት ቁጥር 4,792,000። ስለዚህ በአመት ኮሮና ምንድን ነው አደጋ የሚገለው ህዝብ ከአዲስ አበባ ህዝብ ይበልጣል፣ በአንድ ነጥብ ምናምን ሚሊየን ይበልጣል። አንድ ሁለተኛ እዚሁ ይሄ ሰውዬ ይሄውን ይገል ያወዳደረው ከማጋ ነው ከአየርላንድ ጋር። አየርላንድ የምትባል ሀገር 6,000,000 አካባቢ ህዝብ ነው ያላት። በአንድ አመት አደጋ የሚገለው የአየርላንድን ህዝብ ሙሉ እንደገደለ ይቆጠራል ማለት ነው። የእኛን ጎረቤት ሀገሮች ሁለቱን እስኪ አንድ ላይ እናምጣቸው። ለምሳሌ ኤርትራ 3.4 ሚሊዮን አካባቢ ህዝብ አላት። ጅቡቲ 1,600,000 አካባቢ ነው ያላት። ሁለቱን ስንደምራቸው 4,000,000 ከምናምን ሆነ ማለት ነው። ያ ማለት አሁንም አደጋ የሚገለው የብዙ አገራትን ድምር ይበልጣል እንደማለት ነው። ስለዚህ በአደጋ የምናጣው ህዝብ ከተማን የከተማን ህዝብ ይበልጣል፣ የአንድ ወይ ደግሞ ከአንድ በላይ ሀገራት ድምርን ህዝብ ይበልጣል የሚለውን ወደ ህዝብ ትኩረት አምጥቶ ሰዎች እንዲነጋገሩበት በጀትም እንዲለቀቅ ሰዎች ትኩረት ሰጥተውት የእያንዳንዱ ሀገር እዚህ ላይ የሚሰሩ አደጋ ላይ የሚሰሩ አካላት ትኩረት ሰጥተውት እንቅስቃሴዎች እንዲጀምሩ ለማድረግ ከፍተኛ ጥረት አድርጓል ነው። ሞት አንዳንድ ጊዜ ያው ሞት ረፍት ነው ይላል የሀገሬ ሰው አይደል? ትክክል ነው። አንዳንድ ጊዜ መሞት ጥሩ ነው። በህይወትና በሞት መካከል የምትሆንበት አጋጣሚ ይኖራል። ለምሳሌ አንድ ሰው ጀርባው ላይ ቢጎዳ፣ ስፓይናል ኮርዱ ቢጎዳ፣ ሽንቱና ሰገራው መቆጣጠር ሳይችል እግርና እጁም ማንቀሳቀስ ሳይችል ለከፋ ሞርቢዲቲ ወይ ደግሞ የአካል ጉድለት ይዳረጋል። ከዚሁ አደጋ ጋር ተገናኝቶ 40,000,000 ህዝብ ለከባድ ወይ ደግሞ ቋሚ ፐርማነንት የሚባለው ፐርማነንት ኢንጁሪ ኦር ደግሞ ዲስብሊቲ ይባላል ለቋሚ ጉዳት ይዳረጋል። 40,000,000 ህዝብ ይህ ብቻ አይደለም፣ 100,000,000 ህዝብ ለጊዜያዊ ጉዳት ይዳረጋል። ያ ማለት ምንድን ነው? 3 ወር ወይ ደግሞ 6 ወር ፈጅቶባቸው ከዛ በኋላ ከመጎዳታቸው በፊት ወደ ነበሩበት የሚመለሱበት ማለት ነው። ይህ ትልቅ ቁጥር ነው። በአጠቃላይ እስኪ በአንድ አመት እነዚህ የተናገርኳቸውን ሶስቱን በአንድ ላይ ሳመጣቸው 6,000,000 ህዝብ ይሞታል፣ 100,000,000 ህዝብ ጊዜያዊ ጉዳት ይደርስበታል፣ 40,000,000 ህዝብ ፐርማነንት ዲስብሊቲ ወይ ደግሞ ቋሚ ጉዳት ይደርስበታል፣ 146,000,000 ህዝብ በአለም ላይ በአደጋ ጉዳት ደርሶበት ለተለያየ አላስፈላጊ ወጪ ይዳረጋል ማለት ነው። ከኢትዮጵያ ህዝብ ቁጥር በላይ ማለት ነው። ከኢትዮጵያ ህዝብ ቁጥር በላይ ነው። የእኛ ቁጥር ላይቭ ካውንተሩ አሁን 110 ወይ 111,000,000 አካባቢ ነው። ከዚህ አንጻር ስናየው ይህንን ይመስላል። ሰው ይሄ እጅግ በጣም ትልቅ ቁጥር ነው። አላርም መሆን አለብን፣ መንቃት አለብን። ምንም እንኳ የሚጎዱት መካከለ ዝቅተኛና መካከለኛ ገቢ ያላቸው ሀገሮች ቢሆኑም ዳፋው ለእኛም ይተርፋል። ለእነሱ እናስብላቸው ይገባል። እነሱም መታገዝ ባለባቸው አግዘን እንዲንቀሳቀሱ ማድረግ ያስፈልጋል በማለት ትልቅ ወደ ዓለም አቀፍ ትኩረት ያመጣ ሰው ነው እና ለዛ ነው ቅድም በማመስገን የጀመርኩት። እዚሁ ጋር ተያይዞ ቅድም ነካክቻሉ ቁጥሮች፣ ያው ቁጥር አይዋሽም አይደል? አብዛኛው ግማሹ እንደዚህ ከማለት ቁጥር ቁጭ ቁጭ ማድረግ ጥሩ ነው። ከዚህ ጋር ተያይዞ ከዚህ ሞትም ቋሚ ጉዳትም ጊዜያዊ ጉዳትም 90% ኦከር የሚያደርገው ወይ ደግሞ የሚኖረው ገቢያቸው ዝቅተኛና መካከለኛ የሆኑት ናቸው። ኢትዮጵያን ጨምሮ አብዛኞቹ የአፍሪካን ሀገሮች ናቸው። ከ65% በላይ
ኮንትሪቢዩት የሚያርጉት የለ እነዚህ ነገር እነዚህ ናቸው ምን ማለት ነው ነው ምን ማለት ነው ይሄና ክልዝ በየሞተ ይሄና ክልዝ ቋሚ ጉዳት ይያለው ይሄና ክልዝ ግዚያ ጉዳት ይያለው እነዚህ ዝቅተኛና መካከለኛ ገቢ ያላቸው ሀገሮች እንዴት ነው ለዚህ ምላሽ የሚሰጡት ነው እነዚህ ሀገሮች ቅድመ ሆስፒታል ህክምና ይላቸው ምን ማለት ነው አደጋው ቦታ ላይ የተቀናጀ ህክምና አይሰጡም በተለያየ ምክንያት እሱን የሚሰጥ የሰው ኃይል የላቸውም አብዛኞቹ ቢኖራቸውም ኦርጋናይዝድ ሆነ ይሄ አስተናስሎ የማሰራት ስራው የለም ሪፈራል ሲስተማቸው ዊክ ነው ከናታብ ያደረሰ ሰው ሪፈራል ሆስፒታል ለመድረስ ረጅም ጊዜ ይፈጅበታል ይውላላል ወቅታዊ ህክምና ወይ ደግሞ ይሄ ታይምሊ ትሪትመንት ምን ነው ልክ እንደመጡ ወዳውን ህክምና ለመስጠት ብዙ ችግሮች ብዙ እንከኖች አሉ እነዚህ ሀገሮች ላይ ከሁሉም በላይ ትልቁ ደግሞ ሪሃቢሊቴሽን ሴንተር ወይ ደግሞ አንድ ሰው የመጀመሪያ ህክምናው ከተሰጠው በኋላ መልሶ ለማገገም psychologically into physically ያካል ጉዳቱን እንኳን መልሶ ለማገገም ሴንተሮቻችን አንደኛ ኔም ደሆኑ ሴንተሮች ይሉ በቃ እዚህ ቦታ ይሄዳል ይሄን ከሰራውል በኋላ ኦፕሬሽን ሰርተለት ጥሩ ነገር ተደርጎለት እዚህ ቦታ ተሄዳለ ብለን ምን ልክበት ቦታ እኛ የለንም አብዛኞቹ ዝቅተኛ ገቢ ያላቸው ሀገሮች የላቸው እሱ በጣም ትልቅ አደጋ ነው አንድ ሰው ስብራቱን ወይ ደግሞ ሌላ ነገር ሰራንለት ማለት አበቃ ማለት አይደለም ሪሃቢሊቴሽን ያስፈልጋል የራሱ የሆኑ ፓኬጆች ወይ ደግሞ ጥቅሎች ቢኖሩት ሪሃቢሊቴሽን ይሄ መልሶ ማገገም ላይ እጅግ በጣም ስራ አለበት ይሄ በጣም ደካማ ነው ደካማ ነው እንደውም ከ5% በታች ናቸው አጠቃላይ እነዚህ ሀገሮች እንደዚህ አይነት ነገር ያላቸው የሰለጠነ ህክምና የሚሰጡ ብቁ የሰው ኃይልም ያጥራቸዋል ይሄ በቁጥር አስደግፌ መናገር የሚችለው ለምሳሌ ኢትዮጵያ ውስጥ የአጥንትና መከታተሚያ ሐኪሞች ከ300 አንበልጥም ለ110 ሚሊዮን ህዝብ በሀገሪቷ ሙሉ የአንጎልና ህብረሰለሰር ስፔሻሊስት ሐኪሞች ከ100 አይበልጡም አይደርሱም የፕላስቲክና የሪኮንስትራክቲቭ ሰርጀሪ ፕላስቲክ ላይ ላስቆሞትና ተመልካች አስተናግደን እንመለስ ዶክተር ሄሎ ጣና አስጥልን ተመልካቻችን አብሮ አስጥልን ማን እንበልከት ነው ወልስክል ባላል እሺ አቶ ተመስገን እባክዎትን ድምጾትን ከፍ አድርገው ይግቡ እንጀምር እሺ እንቀጥል ምናልባት ከኋላው ቴሌቪዥን ካለ ቴሌቪዥኑን ያጥፉ ወይንም እርሶ ወደ ውጭ ይውጡ እስኪ አሁን ጥያቄ ነበረኝ እሺ ይቀጥሉ ዛሬ አመሰካይ ወልዳ ነበር እሺ እና ከወለድኩ በኋላ ከትንሽ ጊዜ አንድ የተሰነን ከተራቀምኩ በኋላ የሆነ ማጠን ህመም ነበር እሺ እና ይሄ ህመሙ በርቀት ባህላዊ ስለዛ ሳስተምና ምና ባህላዊ ወኔ የሆነ ጉዳይ ምክንያት ነው ለጣኒ ራስቂቴ ወደስጋ ሄላይ በዛ ሰዓት ብዙ ነገር ተቀመጥን ይሄው ባህላዊ አልኩማል ማለት ወጅም አማጋገብ በሰዓቱ አዝብ ትንሽ አማት ማለት እህ ተማ እስቲ ይቀጥሉ ያደምጥኖት ነው በዛ ሰዓት እንደ ቀላል ነው የተው ነው ከዛ በኋላ አሁን ወደ ሁለተኛ አመት ሊስ ያማታረውን ጀርባይ ላይ ያቃጥለኛል ጣናት ላይ ያቃጥለኛል ስለልክ አቶ ተመስገን ምናልባት ከመውደቅ ጋር ከአደጋ ጋር ተያይዞ የደረሰ ጉዳት አለ አደጋ አልደረሰበት እሺ ቀጥሉ አደጋ አልደረሰበት ብቻ ከወለደች በኋላ ነው ይሄ ነገር የተከሰተው አጥንት መገጣጠሚያ ደግሞ ያደስማል አዋጥሽ ወገዳት ነው እጅ ግሮ ላይ ለተለኛ ስለላለች ይጓራ ምን ነው ጀርባይ ላይ ቶም ጋርው አላጣጥላ ምን ስለላለ እሺ ምናልባት የመጨረሻው አቶ ተመስገን ያነሱት ሐሳብ ትንሽ ስለሚቀራረብ ጥያቄ አለው ዶክተር እድሜዋን ምናልባት እድሜዋ ምን ያክል ነው አሁን ከወለደች ስንት ጊዜዋ ነው የሚለውን ቢነግሩን ይጠቅመናል አቶ ተመስገን የባለቤቱ ትድሜ ስንት ነው? እሺ ወጣል ምናልባት አዎ በሰጡን ነገር ላይ ተመርኩዘን አንድ አንድ ነገሮችን ማናገር ይችላል አዎ ምላሽ የምንሰጥ ነው የሚሆነው ከፕላስቲክ ጋር ሳይዞ ያነሱ ነው ዶክተር አስተምቆት ስለዚህ ምን ይያልኩኝ ነው ያለን የሰው ኃይል የተማረ የሰው ኃይል ህክምናውን እንደዚህ አደጋ ከደረሰ በኋላ ሲመጡ ሰዎች ለመስጠት ያለን የሰው ኃይል ቁጥር በቂ አይደለም ነው ላለን ህዝብ መጠን ይሄ ለኢትዮጵያ ብቻ አይደለም ለማንኛውም ዝቅተኛና መካከለኛ ገቢ ላላቸው ሀገሮች ችግራቸው ነው የኛን ምን ይያልኩ ነበር ያጠንታኪሞች 300 አይን ሞላም
አንጎልና ህብረ ሰለሰር ሐኪሞች ኒውሮሰርጅኖቹ ማለት ነው 100 አይሞሉም። ፕላስቲክና ኮንስትራክቲቭ ሰርጅኖቹ ለዚህ ሁሉ ህዝብ ከ60 ወይ ደግሞ 70 አካባቢ ይደርሱ ነው። ስለዚህ ከ100 ያንሳሉ። ያለን የሰው ኃይል አናሳ ነው። ይሄ የኛ ነባራዊ ሀቅ ነው፣ ግን ለሁሉም የሚሰራ ነው። ሌላ ህክምናችን አልዘመነም። አንድ ነገር ነው ሌላው ከማለፋችን በፊት ተመልካችን ያስተናግድ ዶክተር ሄሎ ጠናስተልን ሄሎ ጠናስተልን ማንን መልከት ነው? ትርፌ ይባላል ከሰበታ ነው። እሺ ከሰበታ ይቀጥሉ። እሺ ጤና ይስጥልኝ ዶክተር። ሰላም ጤና ይስጥልኝ። ባኮ እኔ ባለፈ 2013 ጥቅምት 9 ተገጅቼ ነበር ግሬን። ሄሎ ያደመጥነው ነው ይቀጥሉ። እና በጣም ከፍተኛ ጉዳት ነበር እና ህክምና ተደርጎልኝ እዚ ዮርዳኖስ የሚባል የግል ሆስፒታል ለረጅም ጊዜ ለ10 ወር ያህል ህክምና ከተደረገልኝ በኋላ ወደ ተረከዝ አካባቢ ስለነበረ ትንሿ ጣቴ ወደ ውስጥ ተሰብራ አሁን መንቀሳቀስ አልችልም። ያኛውም በህክምና ጨርሰናል አሉ። እና አሁን መፍትሄ ማግኘት የሚችለው በምንድን ነው? ሶስት ቦታ ነው የተሰበረ። ከሶስቱ ደግሞ አሁን እቺ ትንሿ ጣቴ ወደ ውስጥ በመሰበሯ አጥንቷ አልተመለሰም። እና በህክምና ስጠይቅ እኛ ከዚህ በላይ መጀመሪያ የሚከፍል ስለሌለ ማከም አንችልም አሉ። እና ምንድን ነው መፍትሄ ማግኘት የሚችለው? እሺ ዶክተር መልካም ያሉት መልካም። እሺ እናመሰግናለን። ይከታተሉን ምላሽ ይኖረናል። እሺ እሺ መቀጠል እንችላለን ዶክተር እርሶን አስቆምኩ። ምንም ችግር የለም። ስለዚህ ህክምናችን አልዘመነም ነው። ህክምናችን አልዘመነም ማለት ዘመናዊ መሳሪያዎች ሁሉም ቦታ ሁሉም ለሁሉም የህክምና ባለሙያ ተደራሽ አይደሉም። ለምሳሌ አዲስ አበባ ያለ እዚህ ሐዋሳ የሌለ ሐዋሳ ኖሮ ራሱ ምናልባት ይርጋለም ወይ ዲላ የሌሉ የምርመራ መሳሪያዎችም ህክምና ለመስጠት የሚያገለግሉ መሳሪያዎችም የሉንም። እሱም እጥረት አለ። በቴክኖሎጂ ተጠቅመን በቀላሉ እንሰራቸው የሚገቡ ስራዎች በየቦታው እነዚህ መስራት አንችልም። እነዚህ አንድ ሌላ ጫና የሚፈጥሩ ነገሮች ናቸው ማለት ነው። ስለዚህ ጠቅለል ሳደርገው 90% አደጋ ዝቅተኛና መካከለኛ ገቢ ያላቸው ሀገሮች ላይ የሚከሰት ከሆነ፣ እነዚህ ሁሉ ችግሮች ደግሞ ዝቅተኛና መካከለኛ ገቢ ያላቸው ሀገሮች እነዚህ ሁሉ ችግሮች የሚያስተናግዱ ከሆነ በአጠቃላይ ከምዕራቡ ዓለም ወይ ደግሞ አድጓል ከምንላቸው ዓለም ጋር ስናነጻጽረው እኛ ሀገር የምንሰጠው ህክምና ቶሎ ሰዎቹ ህክምናውን ካገኙ በኋላ ቶሎ ወደ ከመጎዳታቸው ፊት ወደ ነበረው ለመምጣት ይቸገራሉ የሚለውን ነጥብ ለመውሰድ ነው። በጣም ጥሩ አመሰግናለሁ ዶክተር። ጥሩ መረጃ ነው የተሰጠን። እሺ ምናልባት እንግዲህ አደጋ ሁሉም አደጋ ነው። ሁሉም አደጋ አደጋ ነው። የሚያደርሳቸው ጉዳቶች ሁሉም ከፍተኛ ነው። ግን ደግሞ ከአደጋ አደጋ ይለያል እና ምን አይነት የአደጋ አይነት ነው ለከፍተኛ ጉዳት የሚዳርገው የሚለውን እናያለን። ከዛ በፊት ግን ተመልካች እናስተናግድ። በስልክ መስመራችን ላይ ተመልካች እንዳለ ዳይሬክተራችን እየጠቆመን ነው። ሄሎ ጤና ይስጥልን ተመልካቻችን፣ ማንን በርኬት ነው የሚደውሉልን? እባክዎትን ሄሎ አየር ላይ ኖት? ጤና ይስጥልን ከግዶሌ ደራሼ። እሺ አየር ላይ ነኝ። እሺ ከደራሼ እናመሰግናለን። ከኋላውት ግን ድምጾት ያስተጋባል። እባክዎትን ወይ ቴሌቪዥን ካለ ያጥፉልን፣ አለያም ደግሞ እርሶ ከቤት ይውጡልን። እርሶ ቶሎ ማይሰማዎት ከኋላ ቴሌቪዥን ስላለ ነው፣ ያስተጋባ ነው። እሺ ወደ ውጭ ውጡ ወይም ይዝጉልን። ሄሎ እሺ አሁን እንደማመጥ ይቀጥሉ። ይሰማኛል? እሺ እንቀጥል። እሺ ይሰማኛል። እሺ ሐሳቦትን ይንገሩን፣ ጥያቄዎትን ያቅርቡ። ዶክተር አቤት። ሰላም ዶክተር። እኔ ትንሽ የጀርባ አጥንት ችግር ነው ያለብኝ። የጀርባ አጥንት መንሸራተት። እሺ እና ጀርባ አጥንት በጣም ነው የሁለት ቦታ ነው የተለያየብኝ። እና እርግጥ አቅም ጉዳይ ሆኖ ህክምናም ያደረኩት ነገር የለም። እና እግዚአብሔር ነው እስከ ዛሬ እንትን ያለኝ። ግን ያው ውሎ ያደረ ምሽቱን በቃ በጀርባ መተኛት አልችልም፣ በጎን መተኛት አልችልም። ፊት በደረቴ ነበር የተኛው ትንሽ ራስን እያገገምኩ ያለሁት። ሄሎ ይሰማዎታል ዶክተር? ይሰማል። ሊቀጥሉ እየሰማነት ነው። እና አሁን ትንሽ የመራመድም ችግር ሊያመጣብኝ ይፈልጋል። እንደገና ምሽቱን ደግሞ ለሰከንድ እንኳን እንቅልፍ አይሰጠኝም። ይስበኛል፣ ከጭንቅላቴ ጋር እያያያዘ ይስበኛል። እንዴት እንደምሆን በምክሩን እንትን ይስጡኝና ከእግዚአብሔር ጋር ያው እስቲ የራስን እንትን ያዳለሁ። በዚህ ጉዳይ የምትሉኝ ነገር ካለ ምናልባት እድሜዎትንና አደጋ ደርሶበት ከሆነ ሊነግሩን ይችሉ ይሆን?
እድሜ 42 ነው። ምንም አይነት እኔ የመውደቅም የምንም አደጋ አልደረሰብኝም ነበር። የሥራውን አይነት ሊነግሩኝ ይችላሉ? ምን አይነት ሥራ ነው የሚሰሩት? የጉልበት ሥራ ነው? እኔ ወታደር ነኝ። ወታደር ነበርኩኝ። ፖሊስ ነበርኩኝ። አሁን ከሥራ እንትን ብያለሁ። ያው ውትድርና እንትን ነው እንትን ያልኩት። ግን ምንም አይነት እኔ የመውደቅም ሆነ የደረሰብኝ አደጋ የለም። መልካም እሺ፣ እናመሰግናለን ተመልካቻችን። እባክዎትን ይከታተሉን፣ ወደ በኋላ ምላሽ ይኖረናል። ሌላ ተመልካች አለ በስልክ መስመራችን ላይ። ሄሎ፣ ጤና ይስጥልን ተመልካቻችን፣ ማን ነው? በልኬት ነው። ሄሎ። አቤት፣ ጤና ይስጥልን። ሄሎ። አቤት፣ እያደመጥነዎት ነው። ማን ነው? በል። ሰላም ነው? ይመስገን። እባክዎትን ተመልካቻችን፣ ከኋላው ቴሌቪዥን አለ፣ ያጥፉልን ወይም ደግሞ እርሶ ከቤት ይውጡልን። ሄሎ፣ ፀሐይ እባላለሁ። እሺ ወይዘሮ ፀሐይ፣ ያስተጋባል፣ እባክዎትን ቴሌቪዥኑን ያጥፉልን። ሄሎ። እሺ አሁን ይሰማል፣ እንቀጥል። ፀሐይ ከየት? ከአዳማ ነው የምደውለው። እሺ ይቀጥሉ። ህፃን አሞብኝ ነበረ። እሺ እንትን አሁን እንትን ሲዲ ምናምን ትሬ ምናምን አንስተን ነበረ። ሄሎ፣ እያደመጥኖት ነው፣ ይቀጥሉ። አሁን ልጅቷ ትንሽ የብሬን ችግር ነበር ያለባት፣ እሱን አውቀናል። ይሄ ነገር ቶሎ ይተዋታል ወይስ እንዴት ነው? ይቆይባታል የሚል ይተዋታል ይሉኛል ዶክተሮቹ። አሁን ልጅቷ ባላንሷ ምናምን መጠበቅ ያቅታታል። እሺ፣ ምናልባት እድሜዋን ብትነግሪን፣ ከዛ በኋላ የደረሰባት አደጋ አለ ወይ ወይስ ስትወለድ ጀምሮ ነው የሚለውን ነገር ብትነግሪን። ያው እኔ ከስድስት ወር በኋላ ነው ያወቅኩባት። አሁን ህጻና 9 ወር ደርሷታል። አሁን ይሄ ነገር ይቆይባታል ወይ ዶክተሮቹ ይተዋታል ይሉኛል እንዴት ነው? አንቺ ከጊዜ ወደ ጊዜ እንዴት ነው ለውጥ አላት? የባሰ ነው ወይስ የተሻለ ለውጥ አለው ወይስ ተመሳሳይ ነው? እንዴት ነው የምትይው አንቺ? ትንሽ ያው እንደዚህ አሁን ጭንቅላቷ ምናምን መያዝ ያቅታታል፣ ዘንበል ይልባታል ወደኋላ ምናምን። አሁን ይሄ ነገር እንዴት ነው ጉዳት ያደርስባታል ወይ ካልተዋት? ምናልባት ይቅርታ፣ ምናልባት የወለድሽው በኦፕሬሽን ነው ወይስ ደግሞ በኖርማል ነው? ምንም እኔ ያወቅኩባት ነገር የለውም። ዝም ብዬ እንደዚህ እሷ ባላንሷ ሳጠብቅ ስትቀር ሆስፒታል ወሰድኩኝ፣ ከዚያ ናት መረመርኳት። እሺ ተመልካቻችን፣ ሄሎ። አቤት። በኦፕራሲዮን ነው ወይስ በምጥ ነው የወለዱት? በምጥ ነው የወለድኩት። መልካም እሺ፣ እናመሰግናለን። ይከታተሉን፣ ምላሽ ይኖረናል። እሺ፣ ሌላ ተመልካች አለ በስልክ መስመራችን ላይ። ሄሎ፣ ጤና ይስጥልን። ሌላኛው ተመልካቻችን፣ ሄሎ፣ ጤና ይስጥልን። እሺ፣ ተመልካቻችን ወጥቷል። ሌላ ተመልካች እስኪገባ ድረስ እንቀጥል። ዶክተር ያነሳውሉት ጥያቄ አለ። ሁሉም አደጋ አደጋ ነው። ሁሉም አደጋ ጉዳት ያደርሳል፣ ከፍተኛ ነው። ግን ደግሞ በተለየ ለከፍተኛ አደጋ የሚዳርግ ጉዳት ይኖራልና እሱን እኔ ለጥንቃቄ የሚረዳን እሱ አይነት ነገር ስለሆነ ጥሩ ሐሳብ ነው። አደጋዎች ጠቅለል ስናደርጋቸው በሁለት እንከፍላቸዋለን። ከፍተኛ አደጋ የሚያመጡ አደጋዎችና ወይ ደግሞ ከፍተኛ ጉዳት የሚያመጡ አደጋዎችና ዝቅተኛ የሚያመጡ። ለምሳሌ ሁሉም መኪና አደጋዎች ወይ ደግሞ ሁሉም የመኪና መንገድ ላይ ይሄ መንገድ ላይ የሚደርሱ አደጋዎች በሙሉ ከፍተኛ ጉዳት ያመጣሉ። ሌሎቹ በጥይት የተመቱ ሰዎች ከፍተኛ ጉዳት ይመጣል። ሌላው መውደቅ ናቸው፣ ከከፍታ ላይ መውደቅ። እነዚህ ከፍተኛ ጉዳት የሚያመጡ ይሆናል። ምናልባት እኛ የምናየው ወይ አንድ አጥንት መሰበሩ ወይ እንደዚህ ሊሆን ይችላል። ከእሱ ጋር ተያይዘው ግን ህይወቱን አደጋ ላይ ሊጥል የሚችል ተያያዥ ጉዳት የሚያመጡ ናቸው ማለት ነው እነዚህ። ስለዚህ በዚህ መልኩ ነው የምናያቸው። የመንገድ ላይ ጉዳቶች በምንመለከት እሺ፣ የመንገድ ላይ ጉዳት ላይ እንመለስ። ተመልካች አስተናግዘን ምናልባት የመጨረሻ ተመልካቻችን ሊሆን ይችላል ካለን ሰዓት ጋር ተያይዘው። ሄሎ፣ ጤና ይስጥልን። ማን እንበል? ከየት ነው የሚደውሉልን? ሄሎ። አቤት ተመልካቻችን፣ ማን እንበል? ኦኬ፣ አሸ እባላለሁ። እሺ አሸ፣ ከየት? አዎ፣ አሁን እንትን እያልኩኝ ነበር፣ አልጨረስኩም ሀሳቡን። ከየት ነው የደወልክ? ከደራሼ ከደቡብ ከስዳማ ክልል ነው። እሺ ይቀጥሉ። እሺ ኦኬ። ከእንትኔ ከወገቤ በታች አንዳንዴ ፓራላይዝ የሚወድበት ጊዜ አለ። እግሬ በፊት የሆነ ከፍታ ነበር፣ ከሱ ላይ ወድቄ ፓራላይዝ ስል አሁን ለምሳሌ አንዳንድ ጊዜ ልክ እንትን እስከማይል የራሴ እንደሆነ እስከማይሰማኝ ድረስ ያመኝ ነበር። አንዳንድ ጊዜ ይሰማል? አዎ እያደመጥኖት ነው። ኦኬ። እና ደግሞ ምንድን ነው ከዚህ በፊት ከወገቤ በታች የሆነ ከፍታ አለ፣ ከሱ ላይ ወድቄ ይሄ ሙሽራዬ ሁለቱም እግሬ እንትን ተመትቼ ነበር በፊት በጣም ያመኛል። ለዚያ እስቲ ምን መፍትሄ እንዳለ በዛ እስቲ እሱንም እየተከታተልኩኝ ስለሆነ። ጉልበቴን ማለቶት ነው? የእግሮት ጉልበት ማለቶት ነው? ጉልበቴን ማለቶት ነው?
አይ ህክምና ራስ እንኳን ህክምና እንኳን አልወሰድኩኝም ግን እዛው ሆኜ አንዳንድ ጊዜ የምትሰማኝ ጊዜ አለ ምናልባት እሱንም እየተከታተልኩኝ ስለሆነ ምናልባት በምን መንገድ እንትን እንደምል አዎ ከወገበታች ማለት ሙሉ ከወገበታች ነው ወይስ መገጣጠም ያለው አይደል አንዳንድ ለምሳሌውን ሲጠሊ ራስ ሲንበረከክ በጣም በቃ ራሴን እስከምጠላ ነው ነሽ መልካም እድሜቱን ሊነግሩን ይችላሉ ያው እድሜ በጣም ወሳኝ ስለሆነ ሁሉ ሰው እየጠየቀ ነው 26 መልካም እሺ እሺ እናመሰግናለን ተመልካቾቻችን ይከታተሉን ምላሽ ይኖረናል እሺ አንድ ሰው እናስተናግድ ሄሎ ጠና አስጥልን ሄሎ ተመልካቾቻችን ሄሎ ጠና አስጥልን ዋቆተን አየር ላይ ነው እሺ ተቋርጧል ሰዓታችን እንጠቀም አኔ ጠየቁስን ጥያቄ ይመልሱልኝና ቀጥታ ወደ ተመልካቾቻችን ሐሳብ ጥያቄ ስለዚህ ጠቅለል ሳረገው ያው እነሱም ያነሷቸው ያሉት በተለይ ይሄ ከመውደጋ ተገናኝቱ ያሉ አደጋዎች ናቸው ከመውደጋ ከፍተኛ ጉዳት የሚያመጡ ከከፍታ ላይ ከወደቁ የመኪና አደጋ ከደረሰባቸው ምንም አይነት የመኪና ይሄ የመንገድ ላይ ጉዳት ከደረሰባቸው እግረኛ ሆነው ይገፉ ሞተር ይጫቸው ከሞተር ላይ ይወደቁ ከመኪናው ሲገጩ እነዚህ በሙሉ ከፍተኛ ጉዳት የሚያመጡ ናቸው ሌሎቹ በጥይት የተመቱ ናቸው እሱ የራሱ እንትን አለው በህክምናው የሚታዩ ነገሮች እነዚህ ከፍተኛ ጉዳት ያመጣሉ ማለት ነው ከዚህ የተለዩት ደግሞ ለምሳሌ አንድ አጥንት ብቻ ሊሆን ይችላል የሚሰበረው ህይወታቸውን አደጋ ላይ የሚጥል ነገር ላይ ያመጡ ይችላሉ በሚል ብናየው የተሻለ ነው ትንሽ አንተም ፍላጎት ይመስለኛል የመኪና አደጋን ብዙ እንድናየው ፈልጋለህ አይደል እሱ ነገር ማየት የሚችልበት ሁኔታ አለ መኪና አደጋ ስንል እንግዲህ ቀድም የገለጽናቸው አካላት የሚጎዱበት ነው በጣም በሚያሳዝን ሁኔታ ከኛ እንግዲህ 2 አመት ከ9 ወር አካባቢ በሐዋሳ ዩኒቨርሲቲ በዚህ ስራ ላይ እየሰራ እንገኛለን ከባልደረቦች ጋር በዚህ ጊዜ ምን ያቸው ነገሮች ምንድናቸው አብዛኛው አደጋ ደርሶባቸው የሚመጡ ሰዎች ኢኮኖሚካሊ ከገንዘብ ራሳቸውን ለማሳከም ከመቻል አንፃር የማይችሉ ሰዎች ናቸው ለምሳሌ የቤት ሰራተኛ በየቀኑ ሰርቶ ገቢ የሚያመጣ ሰው እንደዚህ አይነት ሰዎች ናቸው መኪና ጋይቷቸው የሚመጡትና የለት ከለት ስራቸውን ለመከወን ሲፋጠኑ መጠንቀቅ የሚገባቸው ሁኔታ ላይ ሳይጠነቀቁ ቀርተው ወይ ደግሞ ምናልባት የኛ አሽከርካሪዎች ጥፋትም ሊሆን ይችላል ሊገጩና ይመጣሉና ሲቸጋገሩ የምናይበት ሁኔታ አለ ከሁሉም በላይ ግን ሰቅጣጩና በጣም ጥንቃቄ ይደረግበት የሚችለው የሚገባውም የሞተር አደጋ ነው እንግዲህ እኛ ሰዎች ህይወታችን አሲዘን መወራረድ የለብንም ምን ማለት ነው አንዴ እኔ ከተገጨው ተገጨው ነው አንዴ ከተጎዳው ከመጎዳቴ በፊት ወደ ነበረው ለመምጣት በጣም ብዙ ነገር ያስከፍለኛል ገንዘቡን ምናምን እንቶ አንድ ሰው ተሰብሮ እኔ ጋር እንኳን መጥቶ ተሰብሮ ሰርተንለት ኦፕሬሽን ከመሰብሮ ፊት ወደ ነበረው የመሆን ስቴቱ ወይ ደግሞ ድሉ አናሳ ነው ስለዚህ የመጨረሻ በጣም አስፈላጊ የሚሆነው ነገር የራስን ህይወት ቫልዩ አርጎ ጤነኝነት መሆን እንደ ግራንት ሞሰር ሳይሆን ጤነኝነት መሆንን አመስግኖ እሱን ደግሞ መንከባከብና መጠበቅ ያስፈልጋል የሚለውን ነገር እንዴ ሰዎች ቢያርጉት ይላልሁኝ ከኛ ካሽከርካሪዎች በኩል በተለይ ሞተር ይዘን ከሚንቀሳቀሱ ሰዎች ሁላችሁም በየመንገዱ አድማጭ ተመልካቾቻችን ምርግጠኛ ነኝ የሚያዩት ነገር የሚታዘቡት አለ አንድ ሰው ሞተር ላይ አለ ማለት በፍጥነት ነው የሚነዱት ሹልክ ሹልክ ብለው ነው የሚሄዱት ይሄ ግን ለማንም ህይወት ማሰብ የለብን ለራሳችን ህይወት እናስብ ከሆነ እኔ ጎዳለሁ ሁሌ አንድ ሰው ሲያሽከረክር ማሰብ ያለበት እኔ የጉዳቱ ሰለባ ልሆን ይችላልው ማለት ነው ሳይጎዳብኛል የሚለውን ከሌናችን ራስ ማውጣት አለብን በፍጥነት አሁን መንዳታችን ህይወታችን የሚያስከፍለን ከሆነ ትርጉም የለውም አካላችን የሚያጎለው ከሆነ ትርጉም የለውም እሱ ላይ ቢታሰብበት ራስን ለመጠበቅ የሚደረጉ ነገሮች አሉ አንድ ሞተረኛ በማንኛውም ህግ የኢትዮጵያን ህግ ጨምሮ ነው ማለት በማንኛውም ህግ ሄልሜት አርጎ ነው መንዳት ያለበት ሄልሜት በጣም ርካሽ ነገር ነው ውድ አይደለም ለማረግም የሚከብድ ይሄና ከ2 ኪሎ 3 ኪሎ አይደለም በጣም ቀላል ነገር ነው እሱን በማረግ ቢያንስ አደጋ እንኳን ቢደርስባቸው የጉራቱ መጠን መቀነስ እየቻሉ ህይወታቸውን ማትረፍ እየቻሉ እሱን ባለማረጋቸው ብዙዎች ህይወታቸውን እያጡ ነው ወላጆችም ልጆቻቸው ምናልባት ሞተር 70-80 ሺህ ብር ከሆነ ይሄንን ገዝተው ከሰጠው የልጆቻቸው ህይወት አደጋ ላይ ከመጣ በመጀመሪያ ከልጆቻቸው ጋር በደንብ መነጋገር እንዴት መንዳት እንዳለባቸው መወያየት ያስፈልጋቸዋል እኔ ያጋጠመኝ አንድ ነገር እዚህ ጋር መግለጽ ወዳለኝ እናት 3 ልጆች አሏት ለመጀመሪያ ልጇ ነው ይሄ እንግዲህ ከ3 አመት በፊት ወይ ከ4 አመት በፊት ሶርዶ አካባቢ የገጠመኝ ነው ምነግር ለመጀመሪያ ልጇ ሞተር ገዝታ ሰጥዋለች የመጀመሪያ ልጇ ትንሽ ነው የመንጃ ፈቃድ ተለማመደ ብቻ እንትን አለ ለሱ ገዝታ ሰጠች እሱ መንዳት ይችላል የመንጃ ፈቃድም አለው እሺ ቢያንስ ጋዊ ነው ታናሽ ወንድሙ እየጫነው ሁለቱን ከሱ በታች ያሉት እየጫናቸው ይሄድና ይለምዳሉ ያስነዳቸዋል እሱ በሌለበት አንድ ቀን ሞተሩን አሰሰ ይወጣሉ ሁለቱም ልጆች ማለት ነው መንጃ ፈቃድ ያላቸው እድሜያቸው ትንሽ ነው ከ18 አመት በታች ሁለቱም ገደል ነው የገቡት አሁን ይሄ እቺናት እንግዲህ የልብ ስብራቷን ሁላችንም እኛ መጎዳት የለብንም የሷን የልብ ስብራት ፊለማረግ አይደል ስለዚህ ያባካችሁ ወላጆችም ለልጆቻችሁ ነገር ይጣቀማችኋል ብላችሁ የምታደርጉት ነገር
የማይጎዳቸው መሆኑ እርግጠኛ መሆን ያስፈልጋል። መቆጣጠር ያስፈልጋል። በጣም አስፈላጊ ነው። ጉዳት ከተከሰተ በኋላ ከፈጣሪ እንደፈጠረው ማድረግ በምንም ታሪክ ስለማይቻል ከተቻለም በጣም ላናሳዎቹ ነው። የሆነ ነገር ቢያንስ ቢያንስ ቁስል ይኖራቸዋል። ቢያንስ ቢያንስ ነው ማለት ሳይኮሎጂካል ትራውማ ወይ ደግሞ ይሄ የስነ ልቦና ትራውማው ደግሞ አደጋው እጅግ በጣም የባሰ ነው። እኛ ጋር ባለው ሁኔታ በተለይ ማለት እወዳለሁ። በጣም ጥሩ ዶክተር፣ ያለንን ሰዓት አይተን እንመለሳለን። አሁን ግን የተመልካቾቻችንን ሀሳብ አስተያየት ጥያቄን መልስ ፈጠን ለማለትና ሰዓታችንን ለመጠቀም የእርስዎን ማስታወሻ መጠቀም እንችላለን። መልካም። ያው ያልሰማኋቸው እንደዚህ ነገሮች ሊኖሩ ይችላሉ። እንግዲህ ጥያቄዎቻቸውን ስመልስ በተለይ የመጀመሪያ ጥያቄያችን ብዙ መጠየቅ የሚገባን ያልወሰድናቸው ነገሮች አሉ። እንግዲህ ከወለደች በኋላ የመገጣጠሚያ ህመም፣ የአጥንት ህመም እንደዚህ ጀምሯታል ባለቤቴ አይነት ነገር ነው። ባህላዊ ሕክምና ተጠቅም ያለሁ የሚል ነገር ሰምቻለሁ ይመስለኛል። የመገጣጠሚያ ህመም አላት፣ የጡንቻ መድከም እንደዚህ አይነት ነገር አላት ነው የሚለው። እናቶቻችን ወይ ደግሞ እህቶቻችን ነፍሰ ጡር በሚሆኑበት ጊዜ ሆርሞናል ለውጦች አሉ፣ ብዙ ፈሳሾች ይኖራሉ፣ መገጣጠሚያዎች ላክስ ያደርጋሉ፣ ይላላሉ። ከወለዱ በኋላ ብዙ መገጣጠሚያዎቻቸውን አጥንቶቻቸውን ጨምሮ የሚያምበት ሁኔታ አለ። በጣም ብዙ ምናልባትም እዚህ እጃቸው አካባቢ ክርናቸው፣ ጉልበታቸውን ጨምሮ ብዙ ቦታ ያማቸዋል። ይህ ግን በወራት ውስጥ እስከ 6-9 ወር ውስጥ ባለው ጊዜ ውስጥ እየቀነሰ ሄዶ ወደ ጤነኛ እንትኑ መመለስ መቻል አለበት። ለምን? ከወለዱ በኋላ ሆርሞናል ለውጡ ወደ ነበረበት ስለሚመለስ ማለት ነው። ካልተመለሰ ግን በአቅራቢያው በሚገኝ ሕክምና ሄዶ መታየት ምርመራ ማድረግ ያስፈልጋል። ምናልባት አያይዘውት ሊሆን ይችላል፣ ራሱን የቻለ ሌላ ነገር ሊሆንም ስለሚችል መታየቱ የተሻለ ነው እላለሁኝ። እድሜያቸውን ማውቀም ቢሆን መልካም ይሆን ነበር። ስለ መጀመሪያው ጠያቂያችን ይሄ ነው ማለት የሚችለው። ትርፌ ከሰበታ ያው ግጭት ከአስሮ በፊት ግጭት አጋጥሞት ብዙ ቦታ እንደተሰበረና ህክምናም በአንድ በግል ሆስፒታል እንደተደረገለት ገልጾ፣ ትንሿ ጣቴ ግን እስካሁን ህመም አላት እና አልተሰራልኝም አይነት ነገር ነው እና ምን ላድርግ የሚል አይነት ነገር መሰለኝ የጠየቀን። ይሄ ማንኛውም ስብራት ለመንቀሳቀስ ካዳገተ፣ ህይወትን አደጋ ላይ ከጣለ በኦፕሬሽን ማስተካከል ይቻላል። ድሮ ማንኛውም ስብራት 100% ያለ ኦፕሬሽን ነበር የሚታከመው ቴክኖሎጂ እንደዚህ ሳይዘምን። አሁን ደግሞ ማንኛውም ስብራት በኦፕሬሽን ይታከማል። 10 ወር የሚሆን ምንም ሄዶ ህክምና ባለሙያ ጋር ቢታይ፣ ራጁን ቢታይ፣ ኦፕሬሽን ማስፈለግ የሚታዩ አንግሎች ሁሉ ስላሉ እነሱ ሁሉ ታይተው ኦፕሬሽን መደረጉ የሚጠቅመው ከሆነ ቢደረግ የተሻለ ይጠቅመዋል። እንግዲህ እዚህ ጋር አሁን እሱን ካነሳው ፖይንት አንጻር አንድ ነገር ማስታወስ ያስፈልጋል። የሰው ልጅ ትራይፖድ አለን ይባላል። ያለን ክብደት ወደታች ስናወርድ በሁለቱ እግራችን በኩል ካወረድን በኋላ መሬት ላይ የምንረግጠው በሶስት ፖይንቶች ነው። በአውራ ጣታችን አለ፣ የእግራችን አውራ ጣት ጋር፣ ትንሿ ጣት ጋር ና በኋላ በተረከዛችን ነው መሬት የምንነካው። ሌላው መሬት የሚነካ አይደለም። ምናልባት ትንሿ ጣት ጋር ያለችው ህመም ይህንን የሚቀይር ከሆነ የሚያስነክሰው ከሆነ የሚያመው ከሆነ ኦፕሬሽን ተደርጎ የሚስተካከል ከሆነ ቀላል ነገር ስለሆነ ይሰራል። ሄደ የመንግስት የአጥንት ስፔሻል ሐኪሞች ባሉበት ቦታ ብትታይና ብትታከም የሚስተካከል ነገር ነው እላለሁኝ። ራጁ ማየት ያስፈልጋል ባላየነው ነገር ስለሆነ። ከደራሼ 42 ዓመቴ ነው ያሉት ጠያቂያችን፣ ወታደር የነበሩት የጀርባ አጥንት የዲስክ መንሸራተት እንዳላቸው፣ በጀርባቸው መተኛት እንዳልቻሉ፣ መራመድም ከጊዜ ወደ ጊዜ እየደከማቸው እንደሆነና ህመሙም እየተባባሰባቸው እንደሆነ ጠይቀውናል። እንግዲህ 42 ዓመታቸው ነው። ስራቸውም ቀና ጎንበስ የሚጠይቅ የጉልበት ስራ እንደዚህ ከነበረ ሊኖሩ ስለሚችል ያው ውትድርና እነዚህ አይነት ፓርቶች ስላሉት እሳቸው ምን ያስፈልጋቸዋል? ሄደው መመርመር ያስፈልጋል። ባልተመረመሩበት ሁኔታ ህክምናው ይሄ ነው ይሄ ነው አይባልም። የጀርባ ህመም በተለይ የዲስክ መንሸራተት የራሱ ግሬዶች አሉት፣ ደረጃዎች አሉት። ከሶስቱ ደረጃዎች ሶስተኛው ከሆነ በጣም የባሰ ዝቅተኛው አለች፣ መካከለኛ አለ፣ በጣም የባሰበት አለ። የባሰበት ከሆነ ቀዶ ጥገና ሊያስፈልጋቸው ይችላል። አንደኛና ሁለተኛ ደረጃው ላይ ያሉ ከሆኑ ደግሞ በቀላሉ ፊዚዮቴራፒ ቢሰሩ እጅግ በጣም የሚጠቀሙ ይሆናል እና ሄደው መታየት አለባቸው ለማለት እወዳለሁኝ። የፀሐይ ጥያቄ ከአዳማ ህጻን ነች። ከስድስት ወር አካባቢ ነው ያየሁት። ራሷን መደገፍ መቆም መራመድ አትችልም፣ እስከ 9 ወር ድረስ አለ ብላለች። ምናልባት የልጇ እድሜ 9 ወር ከሆነ እነዚህ የምትላቸው ነገሮች በሂደት የመስተካከል እድል አለው ብዬ አስባለሁ። እንደዚህ የሚያደርጉ ግን የተለያዩ ነገሮች አሉ። ከእነሱ ውስጥ አንዱ በምጥ ጊዜ ለረጅም ጊዜ ምጡ ረዘም ላለ ጊዜ የሚቆይ ከሆነ ህጻናት ይታፈናሉ። ሲታፈኑ አይምሯቸው ውስጥ ጠባሳ ነገር ይኖራል፣ ሲፒ ሴንትራል ፓልስ የሚባለው ማለት ነው። እንደዚህ አይነት ነገሮች ካሉ ምርመራ ተደርጎ ለእሱ የሚሰሩ ፊዚዮቴራፒዎች ስላሉ እሷን በተለይ ህጻንም ስለሆነች ለፊዚዮቴራፒ በደንብ ሪስፖንድ ስለምታደርግ በአቅራቢያ ወዳለ ህክምና ሄደሽ ብትታይ እጅግ በጣም መልካም ነው። እሱን ለመምከር እወዳለሁኝ። የሚያስደነግጥ ነገር ግን ብዙ መስሎ አልታየኝም። ምናልባት ግን ምርመራ ወሳኝ እንደሆነ መግለጽ ያስፈልጋል። አሼ የ26 ዓመቱ አሁንም የታችኛው የጀርባ ህመም አለኝ ብሏል።
ከከፍታ ላይ እንደወደቀም ነግሮናል። ከዛ ጋር ታይዞ እንደውም ሲጸልይ ጉልበት ያካባቢ ያመኛል የሚል ነገር አለው። ይሄ ምርመራ ይጠይቃል። ወጣት ነው፣ ብዙ ከባድ የሆነ ነገር አይኖረውም። እድሜ እየጨመረ ሲሄድ ምን ምን ሊሆኑ እንደሚችሉ የሚገመቱ ነገሮች አሉ። ግን ወጣቱን እንደዚህ ነገሮች ካሉ ቢታይ፣ ራጅ ቢነሳ፣ ኤምአርአይ ቢነሳ፣ የጀርባ ኤምአርአይ እሱን አይቶ አሁን ፊዚዮቴራፒ ላይ ብናስቀምጠውና መድኃኒት ብንሰጠው የሚስተካከል ይሆናል ለማለት ፈልጋለሁ። በጣም አመሰግናለሁ ዶክተር። የተመልካቾቻችንን በዚህ ጥያቄ በዚህ አጠናቀናል። ምናልባት እንግዲህ አሁን ይህንን ጥያቄ የጠየቃችሁ ሕክምና የሚያስፈልጋችሁ ሰዎች ዶክተርን የምትፈልጉ ወይንም ደግሞ ይህን ፕሮግራም እየተከታተላችሁ ያላችሁ ዶክተርን ማግኘት የምትፈልጉ ዶክተር መንግስቱ ገብረ ዮሐንስ በሐዋሳ ኮንፈረንስ ስፔሻላይዝድ ሆስፒታል የአጥንትና መገጣጠሚያ ስፔሻሊስት ሐኪምና ረዳት ፕሮፌሰር ናቸው። ስለዚህ በሐዋሳ ሪፈራል ሆስፒታል ማግኘት ትችላላችሁ ማለት ነው። ዶክተርን እንቀጥል። ዶክተር ያለን ሰዓት እስኪገባደድ ድረስ ቅድም እንግዲህ ከሄልሜት ጋር ተያይዞ በሞተር የሚደርሱ አደጋዎችን ለማየት ሞክረናል። እንግዲህ አሁን እኔ መምጣት የፈለግኩት ሀሳብ የጭንቅላት አካባቢ ጉዳቶችን ከሚያደርሱ አደጋዎች ውስጥ ሁሉም የጭንቅላት ጉዳትን ሊያደርስ ይችላል። የመኪና አደጋም፣ የሞተር አደጋም፣ እንቅፋት መጥቶ መውደቅም፣ ከህንፃ ላይ ከህንፃ ግንባታ ላይም መውደቅ፣ ሳይክል እያሽከረከሩ መጋጨት፣ በር መግጨትም፣ ሻወር ቤት መውደቅም ሁሉም የጭንቅላት ጉዳትን ሊያስከትል ይችላል። ከነዛ ውስጥ ግን በጣም የከፋው በሞተር አደጋ የሚመጣው የጭንቅላት ጉዳት ነው። መኪናም ሊሆን ይችላል። ምናልባት ወደዚህ ስቱዲዮ ከመግባታችን በፊት ባወራንባቸው ወቅቶች መኪና የመኪና ጉዳት ቦዲ አለ። ቦዲውን ካለፈ በኋላ ነው ሰውየውን የሚጎዳው። የሞተር አደጋ ላይ ግን ቦዲው ሰውየው ነው ሲወድቅ ጭንቅላቱም ይሁን እጁም ይሁን የሚነካው እና የ400 ብር የ500 ብር ተወዶ 1000 ብር 2000 ብርም ሊሆን ይችላል። ሄልሜት በጣም አጽንኦት እንዲሰጡ ስለፈለግኩ ነው። ያ ነው የሚሻለው ወይስ በ200 ሺ ብር፣ በ2 ሚሊዮን ብር፣ በ1 ትሪሊዮን ብር የማይተካ ነፍስን ማትረፍ ነው የሚሻለው? ምናልባት ይታወቃል ኑሯችን ሊከብደን ይችል ይሆናል ሄልሜት መግዛት አሁን ባለው ሁኔታ። ግን ደግሞ ወደፊት ከሚመጣብን ነገር ከሚደርስብን ነገር በላይ ነው እንዴ አሁን ሄልሜት አለማድረጋችን አለመግዛታችን? ወደ 5 ደቂቃ ነው ያለን፣ እዚህ ላይ አጽንኦት ይስጥልን እና እንግዲህ መልካም ፍቃዶ ከሆነ ለሚቀጥለው ሳምንት የምናሸጋግረው ነው የሚሆነው። ብዙ ሀሳብ ስላልነካ መልካም። ትክክል ነው። እዚህ ጋር እንደው ባጭሩ ለመናገር ሞተር የምታሽከረክሩ ሰዎች ሄልሜት መግዛት ኢኮኖሚካሊ ካስቸገራችሁ ባታሽከረክሩ መግዛት እስክትችሉ ድረስ የሚለው መልእክት ነው ማስተላለፍ የምፈልገው። በትክክል አንተ እንደገለጽከው አንድ ሰው ሞተር እየነዳ እሱ ነው የመኪናው ቦዲ ማለት ነው። መጀመሪያ የሚጎዳው ሞተሩ ሳይሆን እሱ ነው። ከዛ በኋላ ሲወድቅ ጭንቅላቱን ይመታል። አንገቱም አካባቢ ከተመታ ህይወቱን እስከ ማጣት የሚያደርሰው ጭንቅላቱም እንደዛው። ሌላ ቦታም ቢጎዳ መጀመሪያ ህይወቱን አደጋ ላይ የሚጥል ጉዳት ነው የሚደርስበት። ትክክል ነው። በጣም ከፍተኛ የአደጋ መንስኤ የጉዳት መንስኤ ሞተር ነው። ስለዚህ ሄልሜንት ማድረግ ግዴታ ነው። ሄልሜንት የምናደርገው ለእኛ እንጂ ለምንገጨው ሰው እንኳን አይደለም። እውነቱን ለመናገር መንገድ ሲያቋርጥ ሞተር ለሚገጨው ሰው አይደለም ሄልሜንት የሚደረገው፣ ለሚያሽከረክረው ሰው ነው። እንደውም እኮ ሌሎቹ ሀገር እኮ እንደ ግዴታ ምንጭን ከሆነ ራሱ ለምንጭ ነው ሰው ሄልሜንት በእጃቸውን ይዘው የሚሄዱት። ያው እኔም በአጋጣሚ ህንድም የት የሚያየሁት ነገር ስለሆነ ሞተር የሚያሽከረክሩ ሰዎች ለራሳቸው አድርገው ለሚጭኑት ሰው እንኳን በእጃቸውን ይዘው የሚሄዱት ምን ያክል ህግም ይሄ ሌጅስሌሽኑ የህግ ማዕቀፉ ምን ያክል ጠንከር ያለ እንደሆነ የሚያሳይ ነገር ነው። እኛ ጋር ግን የህግ ማዕቀፉ በደንብ ጠንክሮ ሲቀጥል ድረስ ሞተር የምታሽከረክሩ ሰዎች ባካችሁ ለራሳችሁ ህይወት ስትሉ ሄልሜንት አርጉ፣ ካልሆነ ግን ባታሽከረክሩ መርጣለሁ። ሌላው እዚሁ ጋር ሞተር ላይ አንድ ሞተር ሁለት ሰው እንዲጭን የተፈቀደ ሞተር 3ና 4 ሰው ያው እኔም ፎቶ ስላለኝ እንደምን ያው ስለማይፈቀድ ነው እንጂ ማሳየት የሚቻልበት ሁኔታ 3ና 4 ሰው ጭኖ ተጎድቶ የሚመጡ በጣም በርካታ ናቸው። አንዳንድ አካባቢ ከአራትም በላይ ሆነ። ትክክል ነው። አዎ፣ ለሌላም ቦታ እስከ 8 ሰው ሁሉ የሚጭኑ አሉ። ይሄ የእኛ ሀገር ሞተሮች አይደሉም ለየት የሚሉ እስከ 8 ሰው ለ3 ሰው የተፈቀደው እስከ 8 ሰው እንግዲህ ማሰብ ነው። ከአቅም በላይ መጫን ለማንም አይጠቅምም። ለሚኒባስም ሊሆን ይችላል፣ ለምንም ሊሆን ይችላል። ገደል የሚገቡት የሚወድቁት ከአቅማቸው በላይ የሚጭኑ አካላት ስለሆኑ ጥንቃቄ ቢያደርጉ። ሞተር ግን መንግስት እንደው ቢቻል ራሱ ለሞተሮቹ ራሱ የፍጥነት መቀነሻ ነገር ቢገደብላቸው። ሳያዩ ነው ቆሞ መኪና ላይ ተጋጭተው ይመጣሉ። የእኛ ተሞክሮ ከዛፍ ጋር ተጋጭተው ይመጣሉ፣ ከግድግዳ ጋር ተጋጭተው ይመጣሉ፣ ህይወታቸውን አደጋ ላይ ጥለው። በኋላ ሸክሙ ከባድ ነው የሚለውን ነገር ነው ማሳለፍ እንፈልገው። በጣም ጥሩ ዶክተር። እንግዲህ
ከአደጋዎች ጋር ተያይዞ ከላይ የተንደረደረን ከመነሻ ሐሳቡ ከመግቢያው እንምጣ ብለን ነው እነዚህን ሐሳቦች ያነሳነው። ወደ ዋናዎቹ ሐሳቦች አልገባንም። በተለይ ደግሞ እርሶን በቀጥታ ከሚመለከቱ ከአጥንት ስብራት ጋር ተያይዞ ብዙ ነጥቦችን አላነሳንም። በምን አይነት ጉዳት የቱ አካባቢ አጥንት ይጎዳል? የአጥንት ጉዳቶች ምን ምንድናቸው? ህክምናው ምናምን የሚሉ ብዙ ነገሮች አሉ በጣም የሚጠቅሙን። እነዚህን አላነሳናቸውም። እንግዲህ ያሉትን ሰዓት አጣበውም ቢሆን የሚቀጥለው ሳምንት መጥተው ይህን ርዕሰ ጉዳይ መልካም ፍቃድ ከሆነ የምናጠቃልን ነው የሚሆነው። በጣም አመሰግናለሁ ዶክተር መንግስቱ ገብረ ዮሐንስ በሐዋሳ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የአጥንትና መገጣጠሚያ ስፔሻሊስት ሐኪምና ረዳት ፕሮፌሰር እዚህ ስቱዲያችን ድረስ መጥተው ይህን የመሰለ ቆይታ ስላደረግን እጅግ በጣም አመሰግናለሁ። የሳምንት ሰው ይበለን። ሳምንት እንገናኛለን። ከርሶ በጣም እናመሰግናለን። የተከበራችሁ ተመልካቾቻችን የዚህ ሳምንት ዋናው ጤና ፕሮግራማችን ስትከታተሉ የነበረው ነው ይህን ይመስል ነበር። እንግዲህ አልቋጨንም። በዚህ ርዕሰ ጉዳይ ሳምንት በድጋሚ የምንመጣ ነው የሚሆነው። ውይይቱን የመራሁት እኔ ይነበብ ተረፈ፣ ዳይሬክተራችን ኤርሚያስ ቶማስ በአጠቃላይ ከስርጭት ስቱዲዮ ባለሙያዎች ጋር ቆይታ አድርገናል። ሳምንቱን በጤና ተሻግራችሁ የሳምንት ሰው ይበለን። ስለተከታተላችሁ እናመሰግናለን። ከቀሪው የደቡብ ቴሌቪዥን ጋር አብራችሁ እንድትቆዩ እንጋብዛለን። መልካም ጊዜ።